አሸባሪውና ወራሪው የትግራይ ወራሪ ኃይል ከመድረገጽ እስኪጠፋ ለመታገል ዝግጁ መሆናቸውን የደህና ወረዳና አምደወርቅ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ተፈናቅለው ከቆዩበት የብናት ወረዳ ወደ ቀያቸው መመለስ ጀምረዋል። ያያው ተስፋሁን ተጨማሪ አለው። አሸባሪው የትግራይ ወራሪ ኃይል ከደህና ወረዳና ከአምደወርቅ ከተማ አስተዳደር አፈናቅሏቸው በብናት ከተማ የነበሩ እኚህ ወገኖች አሁን ወደ ቀያቸው መመለስ ጀምረዋል። ወደ ቀያቸው እየተመለሱ የሚገኙ እኚህ ወገኖችም ከጸጥታ መዋቅሩ ጋር በመተባበር አካባቢያቸውን ከጠላት ለመጠበቅ ዝግጁ መሆናቸውን ነግረውናል። ከተፈናቀልነ 6 ሳምንት ከቆየን በኋላ ከብናት ወደ አምደወርቅ ወይም ወደ ቀያ ቦታችን አሸኛኝ በመደረጉ ህዝቡም ደስተኛ ነው። ከዚህ በመቀጠል ያው ይህ ስጋቱ አሸባሪ ቡድን ሴራ የሚያልፍ ስለሆነ ይህን ከጸጥታ አካላት ጋር በመሆን ለመታገልና ቀያችን ሆነ አካባቢያችን እንዲሁም ክልላችን ሰላም ለማድረግና ከማንኛውም ከጸጥታ አካላት ጋር አስተዋጽኦ በማድረግ ሰላሙን ለማስከበር የበኩላችን ለመወጣት ዝግጁ መሆናችን ጭምር እንገልጻለን። በዚቹ ባለው ሀገራችን እንሞታለን ደማችን እናፈሳለን ብለን ተሰልፈናል። አሁንም ቀጣይ ነው። ሀገራችን ለሌላ ማንሳት ነፃ እንወጣለን እንሄዳለን እንዋጋለን ነው። ደህና ወረዳ ላይ ነው የምሰራው። ሻይ ቡና ማለት ሱቅ አለኝ። ያኔ የለም ተወርሰናል። የለም ጁንታ እየከፈተ ይወስደዋል። እንደሚወራው ከሆነ አርፋ ተራራ ላይ ነው የነበርንኛ። ያን ሁሉ ፍንዳታ ሲያልፈ ጁንታ ሰበረው የሚወስደውንም ወሰደው። በተለይ ሴቶች ላይ ሌሊት እሪ እየተባለ በሀገር ሽማግሌ ላይ እንሄዳን ነው። ደህና ላይ አሁን ብታይ ከምሽቱ ከሌሊቱ 9 ሰዓት የጀመረ ምሽት ላይ 3 ሰዓት ተኩል ነው ተኩስ ያቆመ። እዛው ውስጥ ነበርነ። ግን በቃ ወጣቱ እየታገለን የነበረ ገጀራውን ይዞ ህይወታቸውንም ሰዋት ያደርጉ ይኖሩ ይችላሉ። ግን አሁን ግን በሚደረገው ክተት አዋጅ ግን በቃ ሴትም አለን ለመታገል እኮ አቅሙ ቢያንሰን ውሃና ምግብ ማቀበሉ ራሱ ያው ትግል ነው። በዚህ እንሳተፋለሁ ብዬ አምናለሁ። ሁለተኛ ለዓለም መፈናቀል ያው ታሳቢ ያደርጋሉ። በቃ አብረን ከጎኑ ሆነን እንታገላለን እና ድርጅትነታችን አንድ ይሆናል። በቃ ሁላችንም ህብረት አንድንሁን። ስሜ መለሰባ ይባላለሁ። የደህና ወረዳ ዋግ ልማት ማህበር ኃላፊ ነኝ። አሁን ከዚህ አካባቢ ያለው ህብረተሰብ ሙሉ በሙሉ ወደዛ መመለስ አለብን፣ አካባቢያችን መጠበቅ አለብን በሚል ነው። አሁን እዚህ ማንኛውም ወጣትም ሆነ ህብረተሰቡም ሌሎችም እዚህ ያሉ የጸጥታ አካላትም ከአሁን በኋላ ስደት በቃን፣ መፈናቀል በቃን፣ ከአካባቢያችን ሆነን መዋጋትና በደንብ መከታተል አካባቢያችን መኸራችን መሸከፍ አለብን በሚል ነው አሁን ወደዛ እያስተባበርንና ህዝቡን ልንወስድ ይቻል ነው። ከጸጥታ ኃይሉ ከአማራ ልዩ ኃይልና ሚሊሻ ከፋኖ እንዲሁም አጠቃላይ በእኛ አካባቢ ያለ የጸጥታ መዋቅር አካባቢውን ለመጠበቅ እዛው ሞታለሁ የሚል ወኔ ነው አሁን ያለው። ምክንያቱም ስደት በቃኝ፣ ካሁን በኋላ መፈናቀል፣ ተፈናቀየ ተፈናቀየ የት ነው የምገባው? እየተከተል በመጣ ቁጥር የት ነው ልንገባ የምንችለው? ስለዚህ በቃ ጠላት ወዳለበት እስካለበት ድረስ የመሄድና የመግፋት አካባቢያችን ነጻ የማውጣት አሁንም ዝግጁ ነው የኛ ወጣቱም የጸጥታ አካሉ። ከብናት ውጭ በሌሎች አካባቢዎች የሚገኙ ተፈናቃዮችን ወደ ቀያቸው የመመለስ ስራው ተጠናክሮ እንደሚቀጥልም ተገልጿል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ያያው ተስፋው ነኝ ከብናት።